ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል 24ቱን የአይሁዳውያን ቅዱሳት መጻሕፍት ተከታታይና መደበኛ ትምህርት ይሆናል ዛሬ ትምህርታችን የምንጀምረው ዘፍጥረት ምዕራፍ 11 ከቁጥር 10 ጀምሮ ይሆናል ማለት ነው። ይህም እንዲህ ይላል። ኤሌ ቶልዶት ሸም ሸም ቤን ማአትሻና ወዮለድ ኤት አርፓክስታት ሽናታይም አኻር ሀማቡል ሲል ይቀጥላል። ይህም ማለት የሸም ወይም የሴም የትውልድ ሀረግ እንዲህ ነው ሲል ይቀጥላል። በመጀመሪያ ሸም ሁለት ጊዜ ተጻፋለን። ከዚያ በኋላ ቤን ሚያሻና በመቶ ዓመቱ ልጅ እንደወለደ ነግረናል ማለት ነው። እንግዲህ ይህን የምናየው እንግዲህ በሴም ዘር ውስጥ የሚወልዱት በመቶ ዓመት ዙሪያ ነው። ስለዚህ ይህ በሴም የትውልድ ሀረግ ጉዳይ ብዙ ችግር እንዳለ ይነግረናል። ይህ ማለት የተፈጥሮ ህግ ራሱ እንዲወልዱ ብዙ አይፈልግም። ምክንያቱም አሉ ለምን ሁቂያት ያለው የተፈጥሮ ህግ በሴም ትውልድ ላይ እንዲወለዱ አይፈልግም። ለምን ወደፊት እናየው ስለምናየው አብርሃም ራሱ በመቶ ዓመቱ እንደተወለደ ይነግረናል ማለት ነው። እናያለን ያው ይህን ደግሞ ከቤን ሚያሻና በየወለድ ኤት አርፓክሳድ ስናታይም አኻር ሀማቡል ከጥፋት ውሃ ከሆነ ከሁለት ዓመት በኋላ አርፓክሳድ የሚባል ልጅ እንደወለደ ይነግረናል ነው። አሁን ወደፊትም በምንማርበት ጊዜ ልጅ ከወለዱ በፊትና ልጅ ከወለዱ በኋላ ያለውን ከፋፍሎ ነው የሚጠራው። ስም እንትን እድሜውን የሚያስቀምጠው ከጥፋ ከልጅ ከመወለዱ በፊት ይህን ዓመት ይህን ያለ ዓመት ኖረ ወይም ኖሩ፣ ከዚያ ይህን ልጅ ከወለዱ በኋላ ደግሞ ይህን ያለ ዓመት ኖሩ ይለውናል። ስለዚህ ልጅ ከመወለድ በፊትና ልጅ ከተወለደ በኋላ ያለው ህይወት ይለያል ማለት ነው። እሱንም ገና ወደፊት የምናየው ጉዳይ ነው። ስለዚህ ምናለው ከጥፋት ውሃ በኋላ አርፓክሳድ ልጅ ወለደልና ማለት ነው። አሁን የምናገረው ስለ ሴም ዘር ወይም ሸም ዘር ነው ማለት ነው። በይህ ሸም አኻር ሆሊዶ ኤት አርፓክሳድ ሐመሽ ምኦት ሻና በየወለድ ባኒም ውባኖት ከዚያ በኋላ ይህ ሸም የሚባለው አርፓክሳድን ልጁን ከወለደ በኋላ 500 ዓመት ኖረ ነው የሚለው። 500 ሰና በየወለድ ባኒም ውባኖት በአርፓክሳድ ሀይ 530 ሰና በየወለድ የተሰላህ በይህ አርፓክሳድ አኻሬ ሆሊዶ ኤት ሰላህ 3 ሰኒም በአርባ ምኦት ሰና በየወለድ ባኒም ውባኖት። ስለዚህ የሚወልዱት ወንዶች ልጆች ሴቶች ልጆች ተወለዱላቸው የሚለው ማለት ነው። ወንዶችም ሴቶችም ልጆች ተወለዱላቸው ነው የሚለው። ይህም ራሱ ለምን ወንድ ተወለደለት ለምን ሴት ልጅ ተወለደለት አይልም የሚለውን አብረን እናያለን ማለት ነው። በሸላ ሀይ 30 ሰና በየወለድ ኤት ኤቨር በይህ ሸላ አኻሬ ሆሊዶ ኤት ኤቨር 3 ሻኒም በአርባ ምኦት ሻና በየወለድ ባኒም ውባኖት በይህ ኤቨር አርባ ውሽሎሽም ሻና በየወለድ ኤት ፔለግ በይህ ኤቨር አኻር ሆሊዶ ኤት ፔለግ 30 ሻና በአርባ ምኦት ሻና በየወለድ ባኒም ውባኖት በይህ ፔለግ 30 ሻና በየወለድ ኤት ርኡ በይህ ፔለግ አኻር ሆሊዶ ኤት ርኡ ተሻ ሻኒም ወማታይም ሰና በየወለድ ባኒም ውባኖት ሲል ይቀጥላል። እንግዲህ ይሄ የሚያስተምረን የሸም ዘራረግና
እንዴት ብሎ እንደመጣ ከዛ በኋላ ኤቨር የሚባለው ለልጁ ፔለግ የሚስል አስቀድሞ እንደሰጠውና ምናልባት በሱ መጨረሻ ህይወት ላይ በሱ በሚሞትበት ጊዜ ተወልዶ በሚሞትበት ጊዜ የዓለም ህዝቦች እንደሚለያዩ ከለሰብ አይነት ህዝቦች እንደሚለያዩ አስቀድሞ የተናገረ ማለት ይህም ትንቢት መሆኑ ነው። እንግዲህ ስለዚህ ይህ ኤቨር የሚባለው ነቢይ መሆኑን ይነግረን ማለት ነው። ምክንያቱም አስቀድሞ ለልጁ ፔለግ ካለው የህዝቦች ይከፋፈላሉ። በህዝብ ዘንድ አንድ የነበረ ህዝብ ይከፋፈላል ማለት ነው። ስለዚህ ምን አስበው ነበረ? አንድነት ለመፍጠር ነው። እንግዲህ ህዝቡን አንድነት በፈለግ ከዚያ በኋላ ልጁን ፔለግ ካለ በኋላ ርኡ አለ ወዳጅነት እንዲኖር መኖር ፔለግ ካለ በኋላ እኛ ፔለግ አንፈልግም፣ ወዳጅነት እንፈልጋለን፣ ያ ነው ጥሩ ለሰው ልጆች የሚል ስም ርኡ የሚል እንደሰጠው ይነግረናል ማለት ነው። ባይ ፔለግ አኻር ሆሊዶ ትርኡ ተሻሻኒ ወተንሻነ ቢወለድ በኑ ማለም ባይ ርኡ ሽታይም ውሽሎሽም ሻና ቢወለድ ኤት ስሩግ። ስሩግ ደግሞ በቃ በንባተ ህብረት ያለው በአንድነት ውህደት ያለው ይሁንል ብሎ እንደተመኘ ይነግርናል ማለት ነው። እንግዲህ ስሙም ራሱ ሲሰጥ እንግዲህ ካለው የዚያ ዘመን ለማለት እንዲሆን የፈለጉት በዚያ ምክንያት ነው። ያው ስም ዝም ብሎ አይሰጥ ማለት ነው። ባይ ርኡ አኻር ሆሊዶ ኤት ስሩግ ሸባ ሻኒ ውማታይም ሻና በየወለድ ባኒ ሙባኖት ባይ ስሩግ ሽሎሽም ሻና በየወለድ ኤት ናሆር። አሁን ናሆር ከተወለደ በኋላ ናሆር የሚል ሰሙ እንግዲህ ናሆር ማለት ወደኋላ እንደገና መመለስ ማለት ነው። በቃ በጭሩ ከአንድነት ይልቅ ወደኋላ ኖክሪዎት የሚባል ኖክሪ ወደ ቀድሞ ወደ ነበረው ፈጣሪን ሲቃወሙ እና በፈጣሪ አመስ ሲፈጽሙ እንደነበሩት አይነት መሆን ማለት መመለስ ማለት ነው። ባይ ስሩግ አኻር ሆሊዶ ኤት ናሆር ማታይም ሻና በየወለድ ባኒም ውባኖት ባይ ናሆር ተሻ በኢስርም ሻና በየወለድ ቴራህ። ናሆር ማንን ወለደ? ቴራህ። ቴራህ ማን ነው? የአብርሃም አባት። የአብርሃም አባት ሰነ በሎት ተሻ ሰነ በይህ ናሆር አኻር ሆሊዶ ኤት ቴራ ተሻ እስሬ ሻና ወመአት ሻና በየወለድ ባኒ ሙባኖት። እንግዲህ እስካሁን ደስ የምናየው እንግዲህ ልጅ ከወለዱና ልጅ ከመወለዳቸው በፊት ያለው እድሜ ይለያያል። ያው ምክንያት ስላለው ነው ኦሪት እንደዚያ የጻፈችው። ስለዚህ በይህ ቴራክ ሽቢም ሻና በየወለድ ኤት አብርሃም። ይሄ ደግሞ ቴራህ የሚባለው የአብርሃም አባት 70 ዓመት ሲሆነው ልጆችን ወለደ ይልናል። ይህም ቤት አብርሃም ኤት ናሆር ቤት ሀራን። ናሆር የተባለ እንግዲህ የአያቱ ስም ነው ማለት ነው። የአብርሃም አባት ናሆር ነው። የአብርሃም አያት ናሆር ነው። ተመልሶ ደግሞ ይህን ናሆር መልሶ አመጣው ማለት ነው። የአብርሃም ወንድም ማለት ነው። እንግዲህ ለአብርሃም ወንድም ስም ተሰጠው፣ የአያቱ ስም ማለት ነው። በየት አብርሃም ኤት ናሆር ቤት ሀራን። ስለዚህ ይህ የአብርሃም አባት 3 ልጆች ነበሩት ይለናል። አንደኛው አብርሃም፣ ሁለተኛው ናሆር፣ ሶስተኛው ሀራን። እንግዲህ 3 ናቸው። እንግዲህ አሁን ይሄ እንግዲህ የሚነግረን ከሴም ጀምሮ ያለውን ትውልድ እየተከተለ የሚሄደን ማለት ነው። ይህም የሆነበት ራሱ ምክንያት አለው። ለምን ከዚያ እንዲህ ይላል፣ በኤሌ ቶልዶት ቴራህ ቴራህ ሆሊድ ኤት አብራም ኤት ናሆር ቤት ሀራን በሀራን ሆሊድ ኤት ሎት ይናል። እንግዲህ አብርሃም 2 ወንድሞች ነበሩት ይነናል። አንደኛው ሀራን ናሆር፣ ሁለተኛው ሀራን ቤት ሀራን በሀራን ሆሊድ ኤት ሎት
ሐራን የሚባለው ያብርሃም ወንድም ሎጥ የሚባለውን ወለደ። ያ ሎጥ ደግሞ ያው አብሮ እስራኤል ሀገር አብሮት የመጣው ማለት ነው። ባያሞት ሐራን አልፕኔ ተራህ አቢብ በኤረስ ሞላርቶ ቢኡር ካስዲም ባያሞት ሐራን አልፕኔ ተራህ አቢብ በኤረስ ሞላርቶ ቢኡር ካስዲም ይለናል። ይህም ደግሞ ሌላ የምንመራው ነው። ይህ ማለት ዘፍጥረት ምዕራፍ 11 ከቁጥር 28 ላይ ቁጥር 28 ላይ ያለው ማለት ነው። ይህ ሐራን የሚባለው ከአባቱ በፊት ቀድሞ ልጁ እንደሞተ ይነግረናል ማለት ነው። ይህ ደግሞ በታሪክ ውስጥ የመጀመሪያው ነው። መጀመሪያ ሳይሆን ከዛም በፊት አለ የተገዳደሉ እነ ቃየል ገና አዳም በህይወት እያለ ነው እንግዲህ ሄቤል የተገደለው። መገደልና መሞት ይለያል፣ እንዲሁ በዝም ብሎ መሞት። እዚህ ላይ የሚነግረ ምንድ ነው? በያሞት ሐራን አልፕኔ ተራህ አቢብ በኤረስ ሞላርቶ ቢኡር ካስዲም በተወለደበት ቦታ ኡር ካስዲም በሚባለው ቦታ ይህ ሐራን የሚባለው ከአባቱ በፊት ቀድሞ ልጁ እንደሞተ ይነግረናል ማለት ነው። ይህም የሚነግረን ነገር አለ። ብዙ ጊዜ ልጅ በተለምዶ የሰው ልጆች የምናውቀው አባት ይሞታል፣ ከዚያ በኋላ ልጅ ይከተላል፣ ከዚያ የአባትን መንገድ ይከተልና ልጅ በዚያ ይቀጥል ማለት ነው። ነገር ግን ልጅ አባት እያለ ልጅ ከሞተ ጥሩ አይደለም ማለት ነው። ስለዚህ የሆነ ነገር ሆኗል ማለት ነው። እዚህ ላይ ብዙ መጽሐፍቶች አሉ። እግር አሁን አጠር ባለ መልኩ ስናየው ይሄ ኡር ካስዲም የሚባለው ቦታ ስሙ ራሱ ካስዲም የሚባለ ቢኡር ማለት እንግዲህ እሳት እንደማለት ነው። እነዚህ የሴም ነገዶች በዚያ በሚኖርበት ሀገር ቦታ ወይም ሀገር ብዙ ችግር ወይም ጭቆና ይደርስባቸው ነበር ማለት ነው። እንግዲህ የዓለም ህዝቦች እንግዲህ ከጥፋት ውሃ በኋላ ተከፋፍለው ይኖራሉ ነው። እያንዳንዱ ነገድ በተለያየ ቦታ በራሳቸው ባህል፣ ቋንቋ ሆነው ይኖሩ ነበር ማለት ነው። እና በሚኖርበት ጊዜ ያው ጉልበት ያለው ጉልበት የሌለውን ያው እንደሚታወቀው ነው። ዛሬ በዓለማችን እንደምናየው ብዙ ያሰቃየዋል፣ ዘር ማጥፋት አለ። ይህም እንግዲህ በእነዚህ አብርሃም ወገን ውስጥ የተካሄደው ይህ ነው ማለት ነው። ምናየው በይቃ አብርሃም እናሆር ላሄም ናሽም ሸም እሸት አብርሃም ሳራይ በሸም እሸት ናሆር ሚልካ ባት ሐራን አቢ ሚልካ በአቢ ይስኻ። እንግዲህ እነዚህ የማን ነው ስሙ የሐራን ሞቷል። ለባይካ አብርሃም በናሆር ላይም በናሽም። ስለዚህ አብርሃም እና ናሆር በህይወት ያለው ማለት ነው ሚስት አገቡ ይላል። እሸት አብርሃም ሳራይ በሸት እሸት በሸም እሸት ናሆር ሚልካ ስለዚህ ባት ሐራን ሐራን የሚባለው ሶስት ልጆች እንደወለደ ነግረማን ነው። ከን ሎጥና ሳራይን በሚልካ የምት የሚባሉትን ማለት ነው። ስለዚህ የወንድሞቻቸው ልጆች ነው ያገቡ ማለት ነው። የወንድማቸው ልጆች አብርሃምና ናሆር እንዳገቡ ይነግረን ማለት ነው። ባቲ ሳራይ አከራ ከዚያ በኋላ ሳራ መካን ነበረች ይና ኤላ ባላድ። እንግዲህ መካን ማካር ማለት በቃ ጨርሳ ልትወልድ የማትችል ማለት ነው። ባጭሩ በታምር ካልሆነ ልትወልድ አትችልም። የቤተሰብ የአብርሃም ቤተሰብ ጋብቻ እንግዲህ ከዚህ ጀምሮ ማለት ነው።
ויקח תרח את אברהם בנו ואת לוט בן הרן בן בנו ואת שרי קלתו אשת אברהם בנו ויצאו איתם מאור כסדים ללכת ארצה כנען ויבואו עד הרן וישבו שם. זה נראה מולי המנגרן עליה. גם אברהם כמת תרעתו בפית אור כסדים כמיבלו בוטה איך ተራህ ይባል አብርሃም አባት ተግራ ቤተሰቦቹን ያብርሃምን ለነዚህ በህይወት ያሉትን ልጆች የሚስቶች ልጆቹን ምስቶች ነሳራን አሜሪካን ይዞ ወደ ካናን ምድር ለመምጣት ጉዞ ጀመረ ይላልናል። ለምን ነው ከዛ ከኦርካስ ድን ወጥቶ ወደ ካናን መንገድ ላይ ጀመረው? ለዚህ ስም ራሱ ለሚነግረን ነገር አለ ማለት ነው። አድ ሐራን ባየሹሻም እስከ ሐራን የሚባለው ቦታ መጡና ከዚያ ቆዩ። ባየሹሻም ከዚያ ኖሮ ያለ ለወይም ሽኹል አልቀጠሉም። ለምን ከዚያ ወላ ሲቀጥሚና ባዩ ይሜ ተራ 5 ሰኒን ወማታይም ሰና ባየሙ ተራህ በሐራን ይለና እዚህ ላይ ወዲ ለላ የሚነግረን ሚስጥር አለ። እርግጥ ይሄንን የወረ ትምርት እንደዚህ ያንዳንዱን ቃል ብንማረው ስንት መመሪያ ማግኘት እንችል ነበር። ነገር ግን ያው ባንድ ላይ ሆነን ባለመማራችን ዝም መረጃ ሰጣችኋለሁ። ያንዳንዱ ሰው ሆዶ መማር ይችላል ማለት ነው። አብርሃም እና እነዚህ አብርሃም ቤተሰብ በሙሉ ያ ያሳዳቸው ነበር ለማጥፋት። ስለዚህ እነሱን ለማጥፋት በጣም ብዙ ያሳዷቸው አለችን ገረ ጨርሰዋቸው ማለት ነው። እንግዲህ በታሪክ እንደተማርነው ጨርሰዋቸው ለቀሩት እንግዲህ እነዚህ ቤተሰቦች ናቸው ማለት ነው። ስለዚህ አሁን ያንን ቦታ ትተው ወደ ካናን ለመምጣት ውሳኔ ያርገው መንገድ ላይ ጀመሩ። ሐራን ላይ ሲደ ሐራም ይባል ሲደስ ግን እዚያ ላይ በቃ ቆዩ ማለት ነው። እንግዲህ ከዚያ ብዙ አመት እንደቆዩ ነገር ወደ 65 አመት ነው እንደቆዩ ነገር ማለት ነው። እና ከዚህ ስለምናል በይ ሜተራ 5 ሰኒ ወማታይም ሰና በየማት ተራ በሐራን ጋር እንግዲህ ከዚህ ቦታ ነው እንግዲህ መጀመሪያ የነበሩት ኡርካስ ዲም ከሚባለው ቦታ ነው። ከዚያ ተራ ያብርሃም አባት ቤተሰቡን ዞ ወደ ካናን መንገድ ላይ እንደጀመረ ሐራን ከምትባል ቦታ ይቆያል። ከዚያ ምክንያት የኖረበት ምክንያት አለው። ኢካራን ይባለው እንግዲህ እስራኤል ሀገር ማን ነው እንግዲህ እስራኤል ከምትባል በፊት ካናን የምትባል ምድር ካናናን ያን እስራኤል ምድር በሙሉ ይዘዋቸው ነበር ማለት ነው። እና ምን ማድረግ እንዳለባቸው ከዚያ የት ቦታ መኖር ይሻላል? ካናን ወይስ እዚሁ ካለንበት አሁን ሐራን? መጨረሻ ላይ ሐራን መኖር እንደቀጠሉና በዚያም በሐራም ይባለው ቦታ እንደኖሩ ይነግረናል ማለት ነው። እንግዲህ በዚያም ቦታ ነው እንግዲህ ይህ የአብርሃም አባት በሐራን ከተማ ሞተ የሚለን ማለት ነው። ለዋና ጥያቄ ለምን ከዚያ ካናን ወደ ካናን ሳይመጡ ከዚያ ሐራን ከሚባለው ቦታ ሊኖሩ ቻሉ ነው? ዋና ምክንያታቸውስ ምንድነው? ለምን ወደ እስራኤል ሀገርስ ሊመጡ ቻሉ? እስራኤላስ ምን አለ? ምንስ ሊያስመጣቸው ቻለ? ከዚያም ሌላ ደግሞ የነዚህ ያና አብርሃም አባት የመጀመሪያ ሀገር የት ነው? የት ቦታ ነበር? ዋና ተወልዳቸው ኡርካስዲን ነው ወይስ ከዚያ ከ ኡርካስዲም ከሚባለው ቦታ ውጭ ሌላ ቦታ ነው ያለ ወይስ ሌላ ቦታ ነው ያለ? የመጀመሪያ እና አብርሃም አባት ቦታ ወይም ሀገር የት ነበር? ዋና የምኖርበት ቦታ
በህዝብ ዘንድ ነው የት ነበር ይላልና ለዚህ አብርሃም ዘሮችም ደግሞ የመጨረሻዎቹ ናቸው ማለት ነው። ብዙ ህዝብ ነበር በሙሉ አል እንዳለቀ ነው እንግዲህ የዘር ማጥፋት ተፈጽሞበት በሌሎች ህዝቦች እንደ ጠፋ ይነግረን ማለት ነው። ይህንም ወደፊት የምናየዋለን። ወደ ምዕራፍ 12 ላይ አብርሃም የመጠራት ጋር አያይዘን እንመራለን ማለት ነው። ስለዚህ እነዚህ ጥያቄዎች ሁሉ ወደፊት ገና የምንመራቸው ናቸው ማለት ነው። ምክንያቱም ወደ ከናን ምድር መምጣት ከፈለገ እና ጉዞ ከጀመረ በኋላ መንገድ ላይ የሚያስቀርበት ዋና ምስጢር ምን መሆኑን በሚቀጥለው ትምህርታችን እንመራለን ማለት ነው። እና የእነ አብርሃም ኦሪጂናል ሀገር የመጀመሪያው ሀገር የት ቦታ ነው የሚለውንም አብረን እናያለን ማለት ነው። ምክንያቱም ሁሉም በኦሪት ውስጥ የተጻፈ ስለሆነ ወደፊት እናገኘዋለን። ለአሁኑ ግን የዛሬው ትምህርት በዚህ ላይ ይበቃል። ሰዓታችንም እየደረሰ ስለሆነ በሚቀጥለው የወርት ትምህርት እስከምንገናኝ በደህና ቆዩ። በሩህ አዶናይ ለዓለም አሜን ወአሜን።